سلام تينا استلني عندما نوالاتشو عندما نادراتشو بملاو عالم لا يالاتشو هرما جو تشاتن سلام لن نانت يهون كهولو بلاي سلام نونا سلام نمن يلاتشو عالن يه مايكروفون ميديانو لمايكروفون ميديا عدا ديزيوانا چو دومو انقوان دهنا متاتشو يالن يهول لغزي هرما جو جيبيت سباتشن اقال هونا چو نتكتلو نتحيك اچو عالن لازاري دومو عدد ديسيوانا اجو عدما جو تشاتشن سبسكرايب عدرغو يدول ملكتوان تجعانو اول متلوان النزيك عدرغا اجو سبسكرايب يدول ملكتوان اول كتجعانا اجو هل لغزي لهزباتشن يتقمالو يستمرالو ماوك عدلبت هزباتشن يمندل اجوون باية ساعتو ودياون داغنينو اپلود سلمنا درغ يوتوب دومو لنانتا نوتفكشن وي ماستاوك ايا اندي لكلا اجو اناك عدما اجو اندتا يوتو سلم ياجز اند الزام عدرغا ترسو من ميكفل بدن نگر يلم انجدوش لهون اجو لما اتاقو نو ينن من لو كن يغا يالا اجو عدما اجو تشاتشن دغمو هل لغزي اند من تايق اجو ست غابو ست جمروت بزو تاكم سلالو ياجسا لايكم بتلوان مجان اترسو يالكون ست جمرون داترسو بوحالا ستواتو لايك متلوان تجناچو እንድትጀምሩት እንጠይቃችኋለን አድማጮቻችን ምክንያቱም እንደዛ ብዙ ሰው ላይክ ካደረገው ሁሉ ጊዜ ዩቲዩብ ደግሞ ሪከመንድ ስለሚያደርገው ብዙ ሰው እንዲያዩ ስለሚዘረጋው በከፍተኛ የሆነ ጥቅም አለውና ለወዳጅም ለጠላትም እንዲታይ የምትፈልጉት ከሆነ ላይክ አድርጉት ይያልኩኝ እጠይቃችኋለሁ አድማጮቻችን ይሄንን ይያልኩኝ አንድ አስደንጋጭ ዜና ከኮነሪል የቀንሞ የኢትዮጵያ ፕሬዚደንት የነበሩት ኮሎኔል መንግስቱ ኃይለ ማርያም ፈርጥጠው ዚምባብዌ ሐራሬ ከፍተኛ የሆነ ሀብት ያላቸው ሰው ናቸው አሁን የሰማነው አንድ ሰበር ዜና አለ እሱን እናሰማችኋለን አድማጮቻችን ከኛ ጋር ላጭር ደቂቆች ቆዩና ሰምታችሁ ከዛ በኋላ የሚመስላችሁ እናንተ ደግሞ ጻፉ በጣም ጠቃሚ ጠቃሚ የሆነ ነገር ነው ከሳቸው መቼም ኢትዮጵያ ታሪክ ውስጥ ከፍተኛ የሆነ ደረጃ ያላቸው በመጥፎም በጥሩም ኢትዮጵያን ለ17 ዓመት የመሩ ስለሆነ እስቲ አሁን ያገኘነውን ዜና እናሰማችሁና በጣም እንደምትገረሙ ወይም ደግሞ እንደምታደንቁት ምናልሆኝ እስቲ ወደዛ ልውሰዳችሁ አብረን እናዳምጠው አድማጮቼ ከሳቸው ቆጨር እስከመጨረሻ ድረስ ከኛ ጋር ቆዩ እዛ ላስተላልፋችሁ ብዙ አልናገር እኔ አድማጮቼ ይያልኩኝ አብረን እናዳምጠው ማለት ምን ማለት ነው ይንስ ያምና ቃላት መቸና ከየት የመጣ ወይም የተገኘ ነው በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ የሀገራችን በደንና በዱር አራዊት ያሸበረቁ የተራራስ እና የኮረብታ ሰንሰለቶች በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆች በአጠቃላይ የኢትዮጵያን መልካ ምድር ገጽታና የሕዝቡን ባህልና አኗኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልካ ምድር አቀማመጥና ሕዝብ ጋር በማነጻጸር በጣም ይደነቃሉ ይመሰጣሉ እነዚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ አውጥተው ኢትዮጵያን ህዝባቸው ያስተዋውቃሉ በዕብራይስጥ ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው ሐራ ማለት ተራራ ማለት ነው በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው ስለሆነም አምሃራ አሉ ይህ ቋንቋ እና ስያሜ ከዚህ በፊት በሀገራችን አይታወቅም በዚህ የሚጠራ ብሔረሰብ የለም በኢትዮጵያ ትክክለኛ ትርጉምና አነጋገር አምሃራ ማለት ደገኛ ማለት ነው ታዲያ ይህ ከሆነ አምሃራው ወይም ደገኛው ደጋማው ኤርትራ ነው ትግራይ ነው ጎንደሬው ነው ጎጃሜው ነው ወለየው ነው ኦሮሞው ነው ጉራጌው ነው ከፋው ነው ግሚራው ነው ጋሞው ነው ሀዲያው ነው ወላይታው ነው ከምባታው ነው አርጎባው ነው ወዘተርፈ ማን ነው እንግዲህ አድማጮቼ ኮሎኔል መንግስቱ እውነት ጥሩ ብለዋል አማራ የሚባል የለም ብለዋል ፕሮፌሰር መስፍን ወልደ ማርያምም የተናገሩት በሚቀጥለው እናመጣላችኋለን በሚቀጥለው ቪዲዮ ግን አማራ የሚባል ክልል በኢህአደግ የተፈጠረ ነው ምንድን ነው የነበረው በጌምድር ነበር ወሎ ነበር ሸዋ ነበር ጅማ ነበር እና አሁን ወደ
ኦሮሚያና ሌሎች ክልሎች ደቡብ ክልል ተብሎ ያሉት የሄዱ ቦታዎች ሊኖሩ ይችላሉ ነበር እንጂ የአማራ ክልል የሚባል ነገር አልነበረም። በብሔር ይጠራ የነበረው ትግራይ ብቻ ነው። ሂዳችሁ እዩት። ትግራይ ክፍለ ሀገር፣ ትግራይ ጠቅላይ ግዛት፣ ትግራይ ተብሎ ይሁን እንጂ ትግራይ ነው በብሔሩ ሲጠራ የነበረ እንጂ ማንም አፋር የሚባል ነገር አልነበረም። አሁን ግማሹ ማነው ወሎ፣ ግማሹ ትግራይ፣ ግማሹ በተለያየ ቦታ ላይ የነበረ ነው። ኦሮሚያ የሚባል አልነበረም። ሀረር የሚባል ሀረር ነበረ። ሀረር ውስጥ ደግሞ ትልቅ ሰፊ የሆነ ጠቅላይ ግዛት ነበረ። እና ወደ አማራው ስንመለስ ግን እነዚህ ያልኳችሁን ሸዋ፣ ወሎ፣ ጎጃም እና በጌምድር በውስጣቸው ደግሞ በእነዚህ ውስጥ መሀል ያሉት ደግሞ ኦሮሞ አለ፣ ሽናሽ አለ፣ ወይጦ አለ፣ አማራ አለ፣ አገው አለ፣ ቅማንት አለ እና ወዘተረፈ ኮሎኔል መንግስቱ እንዳሉት ማለት ነው። ብሔር ብሔረሰቦች ያሉት የነበረ ነው። እነዚህ አራት ጠቅላይ ግዛቶች የምንላቸው ማለት ነው። እና ኮሎኔል መንግስቱ የተናገሩት በሚቀጥለው ቪዲዮ ደግሞ አድማጮቼ የፕሮፌሰር መስፍን ወልደ ማርያም የተናገሩት በጣም በጣም የሚገርም አለ። ተመሳሳይ ነው ግን በጣም የሚገርም አለ። እሱንም ከዚህ በፊት ያለውን ቪዲዮም ሂዳችሁ ማየት ትችላላችሁ። ግን ለብቻው ራሱን የቻለ ፕሮፌሰር መስፍን ወልደ ማርያም ስለ አማራ ብሔር ወይ ደግሞ ስለ አማራ ክልል የተናገሩት አለ። እሱንም ማዳመጥ ነው። አዳምጦ አውቆ መቀበል አለመቀበል ይሄ የአዋቂ ሰው ነው። ምንም ነገር ሳታቅ ግን፣ ምንም ነገር ሳታስብ ግን፣ ምንም ጫፏን ይዘህ ይሄ ነገር ትክክል አይደለም ብንል ጥሩ አይደለም፣ ጥሩ አይደለም። አሁን አማራ ክልል ነው ያለ እንጂ አማራ የሚባል ህዝብ የለም ጭራሽ ብሎውላል። እንግዲህ አማርኛ የሚናገር ህዝብ አለ። አሁን አማራ ክልል ተብሎ ያለው አማርኛ ቋንቋ በብዛት የሚነገርበት ከአዲስ አበባ ውጭ ማለት ነው ያል የሚኖርበት ህዝብ ከሆነ ምን ተደረገ? አማራ ክልል። ትግርኛ በብዛት የሚነገርበት ትግራይ ክልል። አፋር በብዛት የሚነገርበት አፋር ክልል። ኦሮሞዎች የሚናገሩበትና የሚኖሩበት ኦሮሚያ ክልል። በንግግሩ እዛ ባለው የህዝብ ብዛት ነው ይሄ ክልሎቹ ተዋቅሮ ያሉት እንጂ ይሄ ሀቁ ነው። እና ኮሎኔል መንግስቱ አሁንም ያው እንደነገርኳችሁ ዚምባብዌ ሀራሬ ውስጥ እየኖሩ ያሉ ከፍተኛ የሆነ ቱጃር ናቸው። ልጆቻቸውን፣ ቤተሰባቸውን፣ የቤተ መንግስት የአፄ ኃይለ ሥላሴ ብዙ ንብረት፣ ብዙ ወርቅ፣ ብዙ ዶላር ይዘው ዘርፈው የሄዱ ሰው ናቸው። ሚሊነር ከሚባሉት እና በአፍሪካ ሀገር ተደብቀው ከሚኖሩት ብቸኛ ሳይሆኑ አይቀሩም። ምክንያቱም ሌሎቹ ወደ ሩቅ ሂደው ነው የሚኖሩት፣ ወደ ወይ አውሮፓ ወይ የሚድል ኢስት እንደነ ሳውዲ አረቢያ ምናምን ሙስሊሞች ከሆኑ ሂደው ነው የሚኖሩት እንጂ አፍሪካ ሀገር ውስጥ የዚምባብዌው መሪ የነበሩት ሮበርት ሙጋቤ በጣም ቅርርብ ስለነበራቸው ቅኝ ግዛት ተይዛ ያለች ዚምባብዌ ሮዴዥያ ትባል ነበር ያኔ ነፃ ለመውጣት አዲስ አበባ ልጆች ሆነን ስንከታተለው ነበረ። ኮሎኔል መንግስቱ ከፍተኛ የሆነ እርዳታ አድርገውላቸዋል። ወታደር አሰልጥኖላቸዋል፣ ተዋጊዎች፣ ሁሉንም ነገር በፋይናንሻልም በምንም ይረዱ ስለነበረ ለዚምባብዌ እሳቸውም በዛ ውለታ እኛ እንቀበለዋለን፣ ኢትዮጵያ ውስጥ ደግሞ የፖለቲካ አክቲቪቲ ምንም ነገር እንዳያደርጉ አድርገን እናኖራቸዋለን ተብሎ ትልቅ የሚባለውን የእነዚህ ነጮች ሮዲዥያን ይመሩ የነበሩ ነጮች ይኖሩበት የነበረ ትልቅ የሚባለው ፓላስ እስከነ እርሻው እስከነ ምኑ ምኑ ያለበት ገዝተው እዛ እየኖሩ ያሉ ናቸው ኮሎኔል መንግስቱና። ስለሳቸው ታሪክ በሚቀጥለው እናመጣለን። ለአሁን ጊዜ ይበቃኛል። እስከሚቀጥለው ጊዜ ድረስ እንግዲህ ሰላም፣ ደህና ዋሉ፣ ደህና አደሩ። ቻው።